ዝም ነው ዝም። እዚህ ጋር እንዳይገባ ድምፅ እንዳይገባ ሰላም ሰላም። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ አላችሁ ወይ? ደሩዬ ሰላም፣ እንዴት ነህ? ደህና ነው ወይ? እኔ ያለው ሰላም ነኝ፣ እግዚአብሔር ይመስገን ደህና ነኝ። ሳትከፍሉ እንዳታሸብሩ ተብላችኋል። ሳታስፈቀዱ እየሰማችሁ ነው። እኛ ሳንፈቅድ ማሸበር አይቻልም፣ ለሽብሩ እኛን አላስፈቀዳችሁም እያለ ነው ኢንጂነራችሁ። እዚህ ላይ ምን ትላላችሁ? ጎንደር ደንቢያ መስኩ ሰላም ነኝ፣ እንዴት ነሽ ልኝ በሚገርማችሁ ማለት ነው። ስለ መስጂዱ ትላንት እንትን ስላሉት ልነግራችሁ ነው። እዛ አካባቢ ማለት ነው የአሰብ ተፈናቃዮች ሰፈር ነው ያ ሰፈር ማለት ነው በፊት እና ድንኳን ነበረ፣ ተፈናቃዮች የሚኖሩበት ድንኳን ማለት ነው። ያ ፈርሶ ነው እንግዲህ አሁን ልማት ምናምን እየተባለ ባንክ ምናምን ተከፍቷል እዛ አካባቢ ምናምን ማለት ነው። ከዛም ምን አለ ያስቀኛል ሳስበው ራሱ ማለት ነው። እዛ አካባቢ ቆሻሻ ነበር የሚጣለው በፊት፣ ይሄ የቆሻሻ ማጠራቀሚያ ገንዳ ነበረ እና እሱ ተነስቶ አስፈቅደው እሱን አጽድተው ምናምን ነው ሙስሊሞቹ እዛ ጋር መስጊድ የሰሩት ማለት ነው። መስጊዱ ቢሰራም እዛ አካባቢ ብዙ መስጊድ የለም እውነት ለመናገር ሁለት አሉ፣ ሁለት ብቻ ማለት ነው። እና አንደኛው ትንሽ ያው የነበረ ነው የድሮ ማለት ነው። አንደኛው ግን ይሄ ትላንትና እንትን ሲባል የነበረው አዲስ መስጊድ ነው። ቦታው ራሱ በጣም ጠባብ ቦታ ነው። ጁማ ሰላት ራሱ ሲሰግዱ በጣም ነው የሚያሳዝኑት እውነት ለመናገር ማለት ነው። ባጃጅ ምናምን ያልፋል በዛ ጋር እና እነሱ ጥግ ላይ ምናምን መስጊዷ ጠባብ ስለሆነች ውጪ ላይ ራሱ ሰው ይበዛል የጁማ ቀን እና እነሱ እየሰገዱ ባጃጅ ራሱ በመሀል ይሄዳል እውነቱን ስንናገር ማለት ነው። እና እየተደረገ ያለው ነገር እነሱ ገና አልጠገቡም የመሬት ሽሚያ ማለት ነው። ምን ሊያረጉት እንደሆነ የሚስገበገቡት አላውቅም። ለዛም ነው እንደዛ ሲደበድቧቸው የነበረው። ማውቃቸው ልጆች ናቸው እንግዲህ የተደበደቡት ማለት ነው። ያ ለምን ይሆናል? እስቲ ምንድን ነው ችግራቸው ያለው ቦታ ላይ ለምን? እንደውም ተጨናንቀው እውነቴን ነው የምላችሁ በጣም ነው የሚያሳዝኑት እዛ መስጊድ አካባቢ ያሉ ሙስሊሞች እና እንትን የሚሉት እራሳቸው ማለት ነው። ምንድነው ጭንቅላትሽ የምታውቂው? እንኳን ጭንቅላትሽን ከፈለግሽ እግርሽን ማቂ። እውነት ነው የምነግርሽ። ስቲከር የምትልኩ ማለት ነው የጭንቅላታችሁ እንትን ያለ ስቲከር የምትልኩ ለእናንተ እና ቦታው ላይ ቆሻሻ የሚጣልበትን ቦታ አጽድተው አሳምረው እውነት ነው የምላችሁ መስጊድ ተሰራ ከተሰራም በኋላ ቀደም ብለው መጥተው የጁምአ ሰላት ማለት ነው ሁለት ሰዓት ላይ ብትሄዱ እዛ ጋር እያጸዱ ነው፣ አካባቢውን እያጸዱ ነው። ምክንያቱም ባር አለ ምን አለ። ባር ስላችሁ ባር አይደለም ይሄ መጠጥ ቤቶች ማለት ነው። መጠጥ ቤቶች ራሱ እዛ አካባቢ ላይ ጆሮአችሁን የሚያደነቁራችሁ ዘፈናቸው ምናቸው ምናቸው ማለት ነው። ያን ጠዋት ወጥተው አጽድተው ምን ብለው ነው እንትን የሚሉት ለጁማ ሰላት ማለት ነው። ይታያችሁ እንደዚህ እያደረጉ እንደውም አካባቢውን አሳመሩት። እውነቴን ነው የምላችሁ አሳምረውታል፣ ከበሽታ ምናምን አውጥተውታል። ግን ያን እየተደረገ ራሱ እነሱ እንትን ነው የሚሉት እየተባለ ማለት ነው። ያ ሁላ እየተደረገ እንደዛ እየሰሩ እንደዛ እንትን እያሉ እየተጨናንቀው እየሰገዱ አምላካቸውን እያመሰገኑ ከዛም ብሶ ደግሞ ምትና ድብደባ እኔ ለምን እንደሆነ አላውቅም። በነገራችን ላይ እዛ አካባቢ አሁን አዳዲሶች እየመጡ ነው። እኔ ምን አየሁ መሰላችሁ? እኔና አንድ ሴት አለች
የዛሬ ወር አካባቢ ማለት ነው። እግዚአብሔር ምስክሬ ነው። አንድ አልዋሽ ነው። አባያ ለብሷል። አባያ ለብሶ እንደዚህ እንትን ይዟል። ወንድ ነው ልጁ ማለት ነው። ይሄን ሁላ አስሯል። ማርያም ቤተክርስቲያን ምትባላለች። እኛ ወደ ማርያም እየሄድን ነው። ከዛ አብራኝ ያለችዋን ሴትዮ ይሄ ሰውዬ ወንድ ነው አልኳት። እየሄድን ማለት ነው። እንቀጥ ብሎ ነው የሚሄደው። አደናቅፎት ግልብ ሲል ሱሪውንና ያደረገውን የወንድ ካልሲ ነው ያየሁት እኔ ማለት ነው። እና አካሄዱ ራሱ ያስታውቃል። እዛ አካባቢ ብታምኑም ባታምኑ ገና ደግሞ ረብሻ ለመፍጠር ደግሞ የተሰማሩ ድብቅ ኃይሎች አሉ። ብታምኑም ባታምኑም ማለት ነው። ስለዚህ እኔ ልላችሁ የምፈልገው ምንድን ነው፣ እዛ አካባቢ ያላችሁ እህት ወንድሞች ብትሰባሰቡ ነው መልካሙ፣ እራሳችሁን ለማዳን። እግዚአብሔርን ነው የምላችሁ። ቁም ሲለው አባያ ለብሶ የሮጠው ዶሮቻ እያለን የምናውቀው የነበርን ሰዎች ማለት ነው። ውረዱ፣ መጣሁ። አምስት ደቂቃ ብቻ ውረዱ እኮ ውረዱ። እናንተ መጣሁ እና ያላችሁ አማራጭ ምንድን ነው? እዛ አካባቢ በሰበብ በአስባቡ ብለው መስጊዱን ማንሳት ይፈልጋሉ። ያ የሚፈልጉበት ምክንያት ደግሞ ሀቁን ስነግራችሁ ማለት ነው፣ ቦታው መናኸሪያ ነው። እንትኖች ይሄ ወደ ክፍለ ሀገር ወደ ናዝሬት ምናምን ወደ ታች ወደ ደቡብ ክልል የሚሄድ ሰው ከላይ መቶ እዛ ጋ ነው ወደዛ የሚሄዱትን እንትን የሚይዘው ማለት ነው፣ መኪናዎች የሚይዘው እና ቦታው መናኸሪያ ይባላል። እዛ አካባቢ ናቸው። ስለዚህ እዛ ያላቸው አማራጭ ምንድን ነው? በሰበብ አስባቡ ብለው ያንን አፍርሰው፣ ህገ ወጥ ነው ገለመሌ ብለው አፍርሰው ቦታውን ለራሳቸው ለማድረግ ነው። አስፋልት ዳር ነው መስጊዱ። እዚህ ላይ ደግሞ ሁልሽም ነቅተሽ ጩሂ። ትላንትና ቤተ ክርስቲያን ሲያቃጥሉ የነበረ በሙስሊም ስም እያሉ ሲያቃጥሉ የነበረ፣ ዛሬ ደግሞ መስጊድ ለማፍረስ የሚሯሯጡም አሉ። በቃ እምነትን እያጠፉ ሌላ ሌላ ነው ስራቸው ማለት ነው። ስለዚህ እዛ ጋር ተጠንቀቃችሁ ስሩ ልላችሁ ነው። እውነታው ያ ነው፣ ሌላ አይደለም። እዛ እንጂ ምን አደረጉ? እዛ ጋር ያሉ ሙስሊሞች ምን አደረጉ? እንደውም ቦታውን አጽድተዋል። እያጸዱ ነው። እንዲህ ነበር፣ አፍንጫ ተይዞ ነበር የሚታለፈው በዛ በኩል ማለት ነው። ያንን እያጸዱ ነው እንትን ሲሉ የነበረው። ለምን ይመታሉ? እንዴት መስጊድ ውስጥ እርሳስ ይገኛል? እርሳስ እንዴት ተኩሰው እየገደሉ አይደለ እነሱ? ለምን? ይሄ ነው ዋነኛው ነገር፣ ይሄ ነው በቃ አላማቸው፣ ይሄ ነው። ሁልሽም እንትን ከምትይ እዚህ የሚሰራ በስራ ላይ ስሩ። ድምጻችን ይሰማ ብለዋል። አዎ ይሰማ። ለምን ይታፈናሉ? እናንተ እያፈናችሁ፣ እናንተ እንትን እያላችሁ መሪ ነን የተባላችሁ ማለት ነው። እናንተ እያፈናችሁ፣ ከዛ በኋላ አንድ ችግር ሲፈጠር ደግሞ ሌላ ችግር ፈጠሩ ብሎ ደግሞ ለቃቅሞ ማሰሩ እሱ አይበጅም። እና ደግሞ በሃይማኖት ቦታ ላይ ያላችሁ አባቶች ደግሞ ዝም ብላችሁ ከመንግስት ጋር አታሽቀብጡ። እውነት ለመናገር ማለት ነው አታሽቀብጡ። እውነታውን ታውቁታላችሁ፣ ያለውን እውነታ ታውቁታላችሁ። ግን ከመንግስት ጋር ወግናችሁ እንደዚህ በሉ እንደዚህ በሉ እያላችሁ አማኙን አታፍኑ። እነሱ እናንተን ትወክሉናላችሁ ብለው ነው የመረጧችሁ አይደለም? ግን እነሱንም ደግሞ እንዲታፈኑ አታድርጉ። እውነታው ያ ነው። እውነታው ያ ነው። አታፍኗቸው። መንግስት ጋር ብትሄዱ ምን ሊያደርጋችሁ ነው? በቃ ህዝብ ወክሏችሁ አይደለ? ሄዳችሁ እውነታው መናገር፣ ህዝቡ የሚፈልገውን የህዝቡን ትርታ ማዳመጥ። እየተደረገ ያለው እኮ የበላይነት እንደሆነ እኮ እያያችሁ ነው። እኔ ልቅደም ባይነት እንዳለ እኮ እያያችሁ ነው፣ እየተገነዘባችሁ ነው፣ የሃይማኖት አባቶች ራሳችሁ ማለት ነው። ያንን ግን ህዝቡን ጸጥ ብሎ አምቆ እንዲሸከም ነው እያደረጋችሁት ያላችሁት ማለት ነው። ያው ተሰሚነት አለን በሚለው በኩል ያ ግን መሆን የለበትም። ድምጻችን ይሰማ ብለዋል። ድምጻችን ይሰማ ያሉበትን ምክንያት ዘርዝራችሁ አስረዱ። በክርስቲያንም ያላችሁ በሙስሊምም ያላችሁ አባቶች ማለት ነው። እናንተ መንግስት እናንተ ጋር መጥቶ ስለተለሳለሰ እናንተ ደግሞ ህዝቡን ተለሳልሷል ብላችሁ ደግሞ ህዝቡን ደግሞ የህዝቡን ፍላጎትና ጥያቄ ደግሞ አታፍኑበት። እኔ ሰፈሩን በደንብ ነው የማውቀው፣ በደንብ ነገርኳችሁ በፊት። ታስታውሱ እንደሆነ የዛሬ 12 ዓመት ምናምን ቢሆነው ነው ድንኳኑ ከፈረሰ ማለት ነው። እዛ ጋር ይሄ
የአሰብ ስደተኞች የሚኖሩበት ተፈናቃዮች ማለት ነው። ስደተኞች ይቅርታ፣ ተፈናቃዮች የሚኖሩበት እንትን ትልልቅ ድንኳን ነበረ፣ ትልልቅ ማለት ነው። ከዛ በፓርቲሽን ተከፍሎ ነበረ፣ እዛ ውስጥ ነበር የምንኖረው። ያ ፈርሶ ነው አሁን ልማት ምናምን ተብሎ ፎቆች ምናምን ተሰርተዋል፣ የተወሰኑ ፎቆች። ከዛም ደግሞ መጠጥ ቤቶች እንዳለ፣ መጠጥ ቤት እንዳለ ብታምኑም ባታምኑ። እና ደግሞ እንትን ራሱ ሰርተው ይሄ ፎቅ እየሰሩ ለፔንሲዮን ነው የሚያከራዩት ማለት ነው። እዛ ጋር እንደው ትንሿ ቺቺኒያ ማለት ትችላላችሁ። እግዚአብሔር ነው የምላችሁ። ማታ ላይ ወረድ ብትሉ ቆሞ ነው የምታዩት። እንግዲህ በዛ መሀል ነው ያቺ መስጂድ ያለችው፣ ያቺ ጠባብ መስጂድ ያለችው ማለት ነው። ጁምዓ ሲሰግዱ እውነቴን ነው የምላችሁ፣ እኔ አንዳንድ ጊዜ ሲሄድ ሳይ በጣም ልብ ያማል። በዚህ በዳርና በዳር ያነጥፉና አጽድተው ማለት ነው። ቦይ አለ ደግሞ አስቡ፣ ይሄ እንትን የሚሄድበት ቱቦ አለ። በዚህም በዛ መስጊዱ በዛ ጋ ነው። ከግቢው ሞልቶ ውጭ ላይ ራሱ ስለሚወጡ ጠባብ ናት ግቢዋ፣ ስለሚወጡ ዳርና ዳር እንትን ይሉና ያነጥፉና አጽድተው ማለት ነው። ጠዋት ነው 2 ሰዓት ምናምን ሲያጸዱ ታያቸዋላችሁ። ያጸዱና በዳርም በዳርም ይሰግዳሉ። በመሀል ደግሞ ባጃጅ እንደፈለገ ይጋልባል ማለት ነው። ከዚህም ይሄም አልበቃ ብሎ ደግሞ ይመታሉ ማለት ነው። ለምን ወታችሁ ሌላው ላይ ጣት ከምትቀሳሰሩ እንትን ከምትሉ ያለውን የመልካም አስተዳደር ችግር አውግዙ። እሺ መጣሁ እና ይሄን ልላችሁ ነው። ሰላም ዋሉ። ድምጻችን ይሰማ ብለዋል። አዎ ይሰማ። እኔም ይሰማላቸው ከምለው አንዷ ነኝ። ወይ ጉድ! እዛ አካባቢ እውነት ለመናገር የሚበዛው የጉራጌ ተወላጅ ነው፣ እውነት ለመናገር ማለት ነው። እና ይህን ለማለት ነው የገባሁት። ድምጻቸው ይሰማ? አዎ ይሰማ። የሃይማኖት አባቶች እናንተ ደግሞ የምትናገሩ በሃይማኖት በኩል ምናምን ትምህርት የምትሰጡ ደግሞ ስለ እውነት ተናገሩ። ለምን ስለ እውነት ስላችሁ የሃይማኖት አባቶች ተወክለዋል አይደል? ውክልናቸውን በትክክል ይስሩ። በሁለቱም ያሉት በዛም ወገን በክርስቲያንም ወገን ያሉት በሙስሊምም ወገን ያሉት ግን አብይ ስለተለሳለሰላቸው አብይ አቅፎ ስላቀፋቸው ወይም ደግሞ አብይ ኑ ብሎ ስለ እንትን አቀራርቦ ጠረጴዛ ላይ አንድ ጠረጴዛ ላይ ቁጭ ብሎ ስላወራቸው የእንትኑ የአማኙን ድምፅ እናፍን ከሆነ ያ አይሰራም። በዚህ ጉዳይ ላይ እናንተ እውነቴን ነው፣ በዚህ ጉዳይ ላይ እናንተም ወጣቶች እንትን በሉ ተናገሩ። እንግዲህ ግልጽና ነጭ የሆነ ነገር ነው ብንነገረው እና ይሄን ልል ነው። ሰላም ሁኑ፣ ሰላም ዋሉ፣ መልካም ጁምዓ ይሁንላችሁ። በዚህ ጁምዓ ደግሞ ምንም ነገር እንዳይፈጠር ፈጣሪ ይርዳችሁ እላለሁ። አመሰግናለሁ። ቻው።